ጠቅላይ ሚኒስትር አብይ አህመድ ላለፉት ቀናት በኢኮኖሚ እድገታቸው ለሀገራት ምሳሌ የሚሆኑ የሩቅ ምስራቅ ሀገራት ይፋዊ የስራ ጉብኝት ማድረጋቸው የሚታወስ ነው። ጠቅላይ ሚኒስትሩና ልዑካቸው የመጀመሪያ ጉብኝታቸው መዳረሻ የእስያዋ ነብር በመባል የምትታወቀው ደቡብ ኮሪያ ነበር። 60 ዓመታትን የተሻገረው የደቡብ ኮሪያና ኢትዮጵያ ግንኙነት ከፖለቲካዊ አጋርነት የተሻገረ የደም መስዋዕትነትም የተከፈለበት ነው። ደቡብ ኮሪያውያንም ለኢትዮጵያውያን ያላቸው ክብርና አድናቆት የተለየ እንደሆነ ይነገራል። ለዚህ ዋነኛ መሰረት የሆነውና ኢትዮጵያ ደቡብ ኮሪያውያን በጦርነት በተፈተኑበት ጊዜ ወታደሮቿ ልካ ለግዛታዊ አንድነታቸው በከፈለችው ውድ መስዋዕትነት የተገኘ በመሆኑ ነው። ጠቅላይ ሚኒስትር አብይና ልዑካቸውም ወደ ደቡብ ኮሪያ ማቅናታቸው ታዲያ ይህንን በደም መስዋዕትነት የተጋመደ በምንም ሁኔታ የማይቀለበስ ወዳጅነት የበለጠ መሰረት ለማስያዝ በማለም ነው። ጠቅላይ ሚኒስትር አብይ ከአራት ዓመታት በፊት በደቡብ ኮሪያ በነበራቸው ቆይታ የሁለቱ ሀገራት የሁለትዮሽ ግንኙነት የላቀ እንዲሆንና በተለያዩ የትብብር ማዕቀፎችም በጋራ ለመስራት የሚያስችል ጉዳዮች ዙሪያ መምከራቸውም የሚታወስ ነበር። ጠቅላይ ሚኒስትር አብይ በአሁኑ ጉብኝታቸው ደግሞ በሲኦል በተካሄደው የኮሪያ አፍሪካ ጉባኤም ተሳትፎ አድርገዋል። The ties between Africa and Korea date back to the Korean War. የአፍሪካና የደቡብ ኮሪያ ግንኙነት ከ1950ዎቹ ኮሪያ ለነጻነቷ ባደረገችው ትግል ጅማሮን ያደረገ ነው። ኢትዮጵያ በዚህ ጦርነት ወቅት የቀኝው ሻለቃን በማሰማራት የደቡብ ኮሪያውያንን ነጻነት ማስጠበቅ ችላለች። አመታት በተለዋወጡ ቁጥር የአፍሪካና የደቡብ ኮሪያ ወዳጅነት እያደገ መጥቷል። ዓለም በያዘው አሰላለፍ አፍሪካና ደቡብ ኮሪያ የጋራ እድገታቸውን ለማረጋገጥ መስራት ግድ ይላቸዋል። ከጉባኤው ባሻገርም ጠቅላይ ሚኒስትር አብይና ልዑካቸው ከደቡብ ኮሪያ ጋር በንግድና ኢንቨስትመንትና አቅም ግንባታ እንዲሁም ሌሎች ዘርፎች በጋራ ለመስራት የሚያስችል ስምምነትም ተፈራርመዋል። የደቡብ ኮሪያ መንግስት ለመሰረተ ልማት ግንባታ፣ ለሳይንስና ቴክኖሎጂ፣ ለግብርናና ከተማ ልማት የሚውል የ1 ቢሊዮን ዶላር የልማት ትብብር ፋይናንስም ለኢትዮጵያ ሰጥቷል። አንዱና የዚህ ጉብኝት ውጤት የሆነው የ1 ቢሊዮን ዶላር ለአራት ዓመት የሚተገበር ፍሬምወርክ ፋይናንሲንግ አግሪመንት የሚባል ተፈራርመናል። ኤምኦዩ ማለት ነው። ይሄ ማለት በጥቂት ዓመታት ውስጥ ይሄን ያህል ገንዘብ በልማት ትብብር ፋይናንስ የደቡብ ኮሪያ መንግስት ለኢትዮጵያ ሲሰጥ ይሄ በጣም ትልቁ ነው ማለት ነው። ስለዚህ በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በሶስት እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና አጠቃላይ ውይይት ውጤት ተደርጎ ሊወሰድ ይችላል ማለት ነው። የኢትዮጵያን በችግር ጊዜ ደራሽነት ውለታ ያረሳችው ደቡብ ኮሪያ ያደረገችው የፋይናንስ ድጋፍም የሁለቱ ሀገራትን የቆየ ወዳጅነት ወደ ላቀ ደረጃ ያሳደገ እንዲሁም ኮሪያ ለኢትዮጵያ እድገት ያላትን ቀናይ ፍላጎትም ያሳየችበትም ነው። ጠቅላይ ሚኒስትር አብይ አህመድ በደቡብ ኮሪያ የነበራቸውን ጉብኝት ካጠናቀቁ በኋላ በደቡብ ምስራቅ እስያ ቀጠና በፈጣን እድገቷ ዓለም የሚደመምባትን ደሴቷን ሀገር ሲንጋፖርን ጎብኝተዋል። ጠቅላይ ሚኒስትር አብይና ልዑካቸው በሲንጋፖር በነበራቸውን ቆይታ በኢስታና ቤተ መንግስት ከሲንጋፖር አቻቸው ጠቅላይ ሚኒስትር ላውረንስ ወንግ ጋር መክረዋል። ከዚያም ባለፈው ሁለቱ ሀገራት በንግድና ኢንቨስትመንት፣ በትራንስፖርትና ሎጂስቲክ፣ በቴክኖሎጂ ሽግግር ያላቸውን ግንኙነት ዘላቂ የሚያደርግ የመግባቢያ ስምምነትም ተፈራርመዋል። ከኢትዮጵያ ጋር ተባብሮ ለመስራት እጅግ ፈቃደኝነት የታየበት በሁለቱም ሀገሮች ታሪካዊ ግንኙነት ቢኖረንም እነዚህን ታሪካዊ ግንኙነት መሰረት በማድረግ በእኩልነት የምንለዋወጣቸው ልምዶች በርካታ ስለሆኑ ለኢትዮጵያም ፋይዳውና ትሩፋቱ ትርጉም ያለው በመሆኑ በአጠቃላይ ውይይቱ ውጤታማ ነበር። ጠቅላይ ሚኒስትር አብይ አህመድ በእስያ በነበራቸው ቆይታ ኢትዮጵያ ከሀገራት ጋር ያላትን ግንኙነት ከፍ እንዲል፣ በዓለም አቀፍ መድረኮችም ያላት ተሰሚነት እንዲጨምር ወሳኝ ስራ የተሰራበት ነው። በባለብዙ ወገን ዲፕሎማሲም ቢሆን ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ ተገቢውን የማግባባት ስራ የተከወነበት ጭምርም ነው። ኢትዮጵያ እንደ ሀገር እየሰራች ያለችውን ዘርፈ ብዙ ልማቶችም ለሀገራት በማስተዋወቅና ከሀገራት መሰል ልምዶችን በመቀመር ረገድ ጠቅላይ ሚኒስትር አብይ ያደረጉት ጉብኝት በስኬትም የተጠናቀቀ ሆኗል።